ስሜ ፋጡማ እባላለሁ። የመጣሁት ተወሎ ተደሴ ነው። አስም ለአራት አመት ያሸግረኝ ነበር። ተውጭ ተሳውዲ አረቢያ መጣይ በሱ ምክንያት ነው። ያልሄድኩበት ህክምና የለኝም። የዛሬ 15 ቀን ዝመጣሁኝ እንቅልፍ ጭራሽ አልተኛም ነበር ዝመጥቼ ሄድኩኝ። ይሄ 15 ቀን የሰላም ነው መተኛው። አይዞሽ እህቴ። እሺ እህቴ አንቺስ? እኔ አራት አመት። አራት አመት? አራት አመት ምንድነው የሚያምሽ? ሶስት አመት አስተኝቶኛል። ሶስት አመት ተኝተሻል? ተኝቻለሁ። ለአራት አመት ታመሻል? አዎ። አስም? አስም አዎ። አሁን ምን ሆነ እዚህ ጋር ሲጸልይ? አሁን አክታ ተወጣ እንትን አለው ኮረፋት አለው እንደገና እንትና የተድቦለቦለ ነገር ወጣ። የተድቦለቦለ ነገር ወጣ? አሁን ወጣ። አሁን እዚህ ጋር ሰላም ሆነሽ? ሰላም። ለጌታ ለኢየሱስ ክርስቶስ ክብር ይሁን። እህቴ ከየት ሀገር ነው የመጣሽው? ተወሎ ተደሴ። ከደሴ ነው የመጣሽው? እህት አለችኝ እዚህ ደውላ ነው ያለችኝ። እንደዚህ ደውላ ነው ያለችኝ? አዎ። ምን አለች? ትፈውሻለሽ? እንደዚህ ማስገኘው አለ ፕሮግራም ነው ያለችኝ። ተተለይ ትናንትና በመንገራይ ነኝ እንደገና እና ዝልት ገብቼ አደርኩ። ሲጸልይ ምን ወጣ ከውስጥሽ? ተድቡልቡል ነገር አክታ ጋር ወጣ። ወጣልሽ ከላው? አሁን ሰላም ሆነ ልብሽ? ጌታ ስሙ የተባረከ ይሁን። ምንድነው ሃይማኖትሽ? እስላም ነኝ። ሙስሊም ነሽ? ሙስሊም ነኝ። ይሄንን ግን የፈውስ ኃይል በውስጥሽ ያስገባውና አንቺን የፈወሰው የዓለም ሁሉ መድኃኒት የሆነው ኢየሱስ ክርስቶስ ነው። እግዚአብሔርን አመስግኚ፣ ለጌታ ክብር ስጪ፣ ደስ እያለሽ ሂጂ። ተባረኪ። ሃሌሉያ! ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሃሌሉያ! ተነሱ፣ ቆሙና አጨብጭቡ። እግዚአብሔር አምላክ የተባረከ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የተባረከ ይሁን። አሜን። እቺ እህቴ ባለፈው 15 ቀን እውነት ነው የመጣችውን አስም ሲታዘዝ በፌስታል ውስጥ እያስመለሰች ነበረ። ዘ ሞመንት ያ ቀን ካለፈ በኋላ ይኸው ለ15 ተከታታይ ቀን ቼክ አረኩ፣ እንደፈለኩ ተነፍሳለሁ፣ ነፃ ነኝ ነው የምትለው። ታዲያ ይሄንን ጌታ በጭብጨባ በእልልታ ኢየሱስ ክርስቶስ የተባረከ ይሁን። አሜን። ሌላም ደግሞ ብላለች፣ ያለ መድኃኒት መተኛት አልችልም ነበረ። አሁን ግን ይሄው 15 ቀን በቃ እኮ። ኢየሱስ ይባረክ። ዛሬ ከተለያየ እምነትና ሃይማኖት የመጣችሁ ዛሬ በኢየሱስ ክርስቶስ ስም ቃል አወጣለሁ፣ ይህ አዳኝ ጌታ ይፈውሳችኋል፣ ነፃ ያወጣችኋል። ትባረካላችሁ፣ ትፈታላችሁ። ለኢየሱስ ክርስቶስ ክብር እጆቻችሁን ዘርጉና በኢየሱስ ስም በሉ። አንቺ የኢየሱስ ክርስቶስ ነሽ በሏል። አሜን አሜን። ያዳነሽ አሜን ኢየሱስ ክርስቶስ ነው። አሜን። ይሄ ጌታ አሜን ለህይወትሽ አሜን አዳኝ ነው። አሜን የዘላለም ህይወት አሜን ይሰጥሻል። አሜን በኢየሱስ ስም አሜን። ቃል አውጥተናል። አሜን አሜን አሜን። ፍቃዷ ከሆነ በኋላ ነፍሳት ስንጠራ ወደዚህ ጌታን እንድትቀበል እንጋብዛለን። እግዚአብሔር ይባረክ። ታምራት ሆኖልሻል። ለእህታችን እያጨበጨባችሁ ሸኘዋል። ያድናል ጌታ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።